ካሳ ይባላል። በመጀመሪያ በግራም በቀኝም ከፊትም ያላችሁ ልክ እንደ ብርጭቆ ቁጭ ቁጭ ያላችሁ ለተከበረው ጤናችሁ እንደምን አላችሁ? እኔ ሰላም ነኝ። ደህና ግን መስከን እና መሰግናለን። እሺ ከሰላምታ በኋላስ ምንድነው እንተቀበል? አዎ እንትን ጓደኞቼን አጥቻለሁ። ኡይ እኔ አይደለም ያጠፋው ነገራች የዘፈኑ መጠሪያ ማን ነው? የማን ዘፈን ይርዶ? እሺ ጀምር። ችግር ቢገጥመኝ መሰናክል ኑሮ መንገዴ ባይስተካከል ቢያልፋለሁኝ ሁሉም ጤና ጓደኞቼን አጥቻለሁና ባስደንጋጩ ዘመን ሰው ገንዘቡን ይዞ ጤና በማይገበይበት ታሞ መዳን ብርቅ ሆኖ ሞትም እንደ ቀላል ዛሬ በሚነገርበት ታዲያ ይህን እየሰማው ሆዴ እየቻለው ፈጣሪን ለማማረር ልቤ ምን አፋለው? የመደረ ቀሪ ሂሳቤ ጤናዬ የሆነ ገንዘቤ የመደረ ቀሪ ሂሳቤ ጤናዬ የሆነ ገንዘቤ ላላላይ ላላላይ ላላላይ። እሺ ሀሳሙ እናመሰግናለን። እሺ ዘፈኑ እንደዚህ ፈጣን ነው ወይስ በጣም ፈጥኗል? ልበል ትንሽ ምትም ላይ የሆነ እዚህ ሳል የሆነ ሳል ላይ የሆነ ነገር አለ፣ ግን ከዘፈኑ ጋር አልተገናኘም። በቃ ሁሉ ነገሩ ትንሽ ፈጥኖብኛል። ፈጣን ነህ። ተረጋግተህ በደንብ ተንፈስ ብለህ ቀስ ባለ ሁኔታ አለ አይደለም፣ ይሄ በደንብ ድምፁ እና ዘፈኑ እንዲሰማ ብትዘፍነው ጥሩ ነው። መድረኩን በጣም ተቆጣጥረሃል፣ ጥሩ ነገር ነው እሱም። ድምፅ ትንሽ ቀጥቀጥ የሚል እንደዚህ የሚንቀጠቀጥ ነገር አለ። በቃ እሱም በመረጋጋትና በትንፋሽ ይመስለኛል። አትቸኩል፣ ቀስ ብለህ ረጋ ብለህ ዘፈኑን ማቅረብ። እሺ እኔ እንኳን ያው የተሰጠ አስተያየት አለ፣ አንድ እድል የምሰጥህ እድል አለ። አሁን በዚሁ ቀጥለህ ውጤቱ ከወደክ ወደክ ነው፣ ግን አንድ እድል የምሰጥህ በዚህ ይሻልሃል። በአስቀያሚው በትክክለኛው ከወደክ ወደክ ማለት ሁሉ ነገር ያለ ነው። መውደቅ ማለፍ ወስኝ ነው የመጡት። ጥሩ ነው ሀሳቡ፣ ጥሩ ነው መውደቅ ማለፍ መኖሩን አውቀ አምነህበት ከመጣ ጥሩ ነው። በቃ ማይክ ይሰራ ነው። በጣም ለምወዳት ለእናቴ ማለት በጣም ደስ ብሎኛል። እንዲ አይላቪ ውጭጭ ነው ምላት። ለጓደኞቼ ደግሞ ርርድብን በሉ አያልፍም ብላችሁ ነበር፣ ይሄው አለፍኩ ብያለሁ።